ዘላለም ይጥብቅ አመሰግናለሁ and I would like to say with our prayers for this new year may this be a blessing to all of us በሰላም ስለደረስን አላህ ሱብሃነሁ ወተዓላ እያመሰገንኩ እንዲሁም ወገኖቼ በሙሉ እዚህ በመገኘታችሁ በኢትዮጵያን ካናዳያን ሙስሊም ኮሚኒቲ ነጃሽ እስላሚክ ሴንተር ስም ላመሰግናችሁ ወዳለሁ እንኳን አደረሳችሁ እግዚአብሔር አምላካችን የተመሰገነ ይሁን በቶሮንቶና አካባቢዋ የኢትዮጵያና ኤርትራ አብያተ ክርስቲያናት ህብረት ስም እንኳን ለአዲሱ አመት በሰላም አደረሳችሁ ማለት እንፈልጋለን አዲስቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ አንዱ ጫፍ ሌላን ሲጀምር ምሽት በንጋት ሲበሰር መስከረም አሃዱ ሚባለው ዋግሜ ጎዶሎ ታልፎ ነው ቀንቢ ከፋል ሻርቅን ቆጥሮ ለሁሉ ጊዜ አለው ቀጠሮ ተስፋ ነው የነገ ዓለም ተፈጸመ አበቃ የለም ፍቅር ከኛ እንዳይለየን እንዲቀናለን ስራችን መጨቃጨቂ ወገድና ሰላም ሁሉ ሁላችን እንኳን አደረሰን በዚህ አመት በጣም ደስ ይላል በየአመቱ መቼም እንዲህ ስንሰባሰብ ደስ ይለናል አንተንም ገዛኝ እግዚአብሔር ይጠብቅህ የዛሬ አመት እንድናይህ አምላክ ይጠብቅ እስከ ቤተሰብ በጣም ደስ ሆኖናል በየአመቱን መጣለን ዛሬ አንተ በማግኘት ደስ ብሎናል ለሚመጣው በሰላም ሁላችንም ተጠብቆ ያድርሰን ኢትዮጵያንም ሰላም ያድርግልን አሜን አሜን ሀገራችን ሰላም ያድርግልን እንኳን ደህና ቆያችሁ ስሜ ጌዲዮን ተስፋዬ ነው ያው ብዙ ሰው የሚያቀኝ ቤልጂካሊ በሚለው ነው የምኖረው ጀርመን ነው ኦ ቶሮንቶ በጣም ቦርቃቃ ሰፊ ሀገር ነው አውሮፓ ለለመደ ሰው እዚህ የሚጨንቅ ያህል ስፋት ነው ያለው ደስ የሚል ሀገር ነው የተረጋጋ ሀገር ነው ሁን በተለይ ጓዶቼን ማግኝቻለሁ በፊት ከሃፓ ውስጥ አብረን የነበርነው አብረውኝ ያደጉትን ማግኝቻለሁ ከሁሉም ጋር ደስታ ጥሩ ግዝምኝነት ነበርኝ ብዙ ደስ የሚሉ ጊዜያቶች አሳልፌያለሁ ስሜ ማርታ ሙላት ባላለሁኝ I am a self-taught artist. I enjoy artwork. I spend my time painting on canvas fabrics and I do tote bags, pillowcases, runners. I enjoy painting. Every year Ethiopian community support me to come out and sell my stuff, introduce myself to my community.
I'm happy. ዘንድሮ የተለየ ነገር ይዤ መጣሁት። በብዛት ትራሶችና የጠረጴዛ ልብሶች and ቦርሳዎች ቶት ባግ ይባላል። Everything is hand painted. It's not a machine printed. በደብረገነት አቡነ ተክለ ሃይማኖት ቤተክርስቲያን በቶሮንቶ የሰንበት ትምህርት ቤቱ ልዩ የመዝሙር የዝማሬ ምሽት አዘጋጅቷል። ይህም የሆነው ሴፕቴምበር 7 በሳክሊፍ ስትሪት 237 ሳክሊፍ ስትሪት ቶሮንቶ ኦንታሪዮ ከ4 ሰዓት እስከ 9 ሰዓት ፒኤም ድረስ ነው። ማንኛውም የኢትዮጵያ ኦርቶዶክስ ተዋህዶ ተከታይ የሆነ መሳተፍ ይችላል። አዲስ አመትን በመስጋና እንድንጀምረው በማሰብ የህብረት ዝማሬ የበገና ዝማሬ ቃለ እግዚአብሔር እራትና ወረብ ይኖረናል። አይ ሆፕ ሁላችሁም እንደምትመጡ ተስፋ እናደርጋለን። በእግዚአብሔር ስም ጥሪ እናስተላልፋለን። ዮናስ ኃይለ መስቀል ባላለው ከዚህ ቀደም በኢትዮጵያ ቴሌቪዥን ስፖርት ጋዜጠኛ ነበርኩኝ። አሁን ደግሞ በካናዳ በፊልም ስራ ላይ ገኛለሁ። አመሰግናለሁኝ በጣም። ፊልሙ የተሰራው እንግዲህ እዚህ ቶሮንቶ ካናዳ ውስጥ ነው። የተለያዩ ኢትዮጵያውያንና የካናዳውያን የፊልም ተዋናይን ተሳትፎበታል። እንዲሁም ባለሙያዎች እንግዲህ ባለፈው 3 አመታት ይሄንን ፊልም ስንቀርጽ ፕሮዲውስ እናደርግ ነበር። አሁን እንግዲህ ለምርቃት በቅቶ በመጪው ሴፕቴምበር 8 ስካርቦሮ በሚገኘው በአርሜኒያን ዩዝ ሴንተር ከ5 ፒኤም ጀምሮ ይመረቃል ማለት ነው። ድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ። በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ። አንዱ ጫፍ ሌላን ሲጀምር ምሽት በንጋት ሲበሰር መስከረም አሃዱ የሚባለው ዋግሜ ጎዶሎ ታልፎ ነው። ቀን ቢከፋ ሊሻርቅን ቆጥሮ ለሁሉ ጊዜ አለው ቀጠሮ። ተስፋ ነው የነገ ዓለም ተፈጸመ አበቃ የለም። ፍቅር ከኛ እንዳይለየን እንዲቀናለን ስራችን። መጨቃጨቂ ወገድና ሰላም ይሁን ሁላችን። እሺ፣ ዳዊት እባላለሁ። የፊደል አማራ ማህበር አስተባባሪ ነኝ። ፊደል አማራ ማህበር በቶሮንቶ ከተማ የአማራን ኮሚኒቲ እንደ አማራ እንዲሰባሰብ የአማራ ህዝብ እየደረሰበት ያለውን በአገር ቤትም ያሉ ችግሮችን ሌላውም እንዲረዳ እና ከአማራ ህዝብ ጎን እንዲቆም የሚሰራ በቶሮንቶ ደግሞ የአማራ ህዝብ ጠንካራ ኮሚኒቲ መስርቶ ሌሎች ኮሚኒቲያቸውን እንደሚጠቅሙት ሁሉ የአማራም ኮሚኒቲ የራሱን ወገኖች መጥቀም እንዲችል የሚያስችል ስራ የሚሰራ የበጎ አድራጎት ድርጅት ነው ማለት ነው። ታሪኩ እንግዲህ በፊት የኢትዮጵያ ቀን በሚከበርበት ጊዜ ወይ ቤተክርስቲያን ያለው አዳራሽ ውስጥ ነው ያለው። ሰው እየበዛ በመጣ ቁጥር ቦታው አይበቃም፣ ይሞቃል። ደግሞ ታቃለ የሀገር ልብስ ተለብሶ ነው የሚመጣው። ሴቱም ሁኑም በገዛ ልብስ ውስጥ በቃ መቀቀልና መገንተር መጣ። ምን መደረግ አለበት በሚል በዛን ጊዜ በስራ ላይ የነበረው የኢትዮጵያ ማህበር ቦርድ ከዛ በፊትም ሀሳቡ ሲብላላ ነበር እና ያኔ ዶክተር ቡሻ አለ፣ እኔም በጸሐፊነት ነበርኩ፣ ሌሎችም አሉ። ይሄንን ፓርክ ብናስፈቅድ ህዝቡ እንደ ልቡ እንትን ይላል የኢትዮጵያ ቀን ብለን ስንል በጣም አድካሚ ነበር። ምክንያቱም
አዲስቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስቅኝት በዩቲዩብ በፌስቡክ በቴሌግራም በዋትስአፕ www.addisperspective.com ሐሙስ በቀጥታ የሬዲዮ ስርጭት ከ2pm እስከ 4pm ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ስግጅቶቻችንን አድምጡ።